ሰላም ጤና ይስጥልኝ ውድ የጤና ቃልየተሰኘ ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንገልጻለን። ይሄንን ፕሮግራም መስማት ከመጀመራችሁ በፊት ላይክ አድርጉ። ለዛሬ ያዘጋጀንላችሁ የፕሮግራም ርዕስ ጡት የማለብ ጥቅሙና የማለቢያ ዘዴው እንዴት ነው የሚል ይሆናል ማለት ነው። የታለበ የጡት ወተት በቤት ውስጥ ሙቀት በንጹህ ስፍራ ከ6 እስከ 8 ሰዓት እንዲሁም በማቀዝቀዣ ውስጥ ደግሞ ወይም ደግሞ በፍሪጅ ውስጥ ደግሞ 12 ሰዓት እና ከዛ በላይ ሳይበላሽ መቀመጥ እና እንዲሁም ደግሞ ለህፃኑ ሊሰጥ ይችላል ማለት ነው። ጡትን ማለብ በሚከተሉት ጊዜያቶች ሊጠቅም ይችላል። ለምሳሌ እናት ከቤት ውስጥ ስትወጣ የጡት ወተቷን ለልጆቿ ትታ እንድትሄድ ያስችላታል። ይህ በተለይ በስራ ምክንያት የጡት ማጥባትን ለሚያቋርጡ እናቶች ትልቅ ጠቀሜታ ይኖረዋል ማለት ነው። ወይም ደግሞ የመዋያ ለሚገቡ ህጻናት ከእንግዲህ ከሶስት ወር አካባቢ ይመስለኛል፣ ከዛ ጀምሮ መዋያ ውስጥ መግባት ይችላሉ ልጆችና መዋያ ውስጥ በሚገቡበት ጊዜ ሌሎች ምግቦችን ከሚወስዱ ይልቅ የታለበ ጡት ብትወስዱላቸው መልካም ይሆናል ማለት ነው። ሌላኛው ሲወለዱ ዝቅተኛ ወይም ደግሞ በጣም ዝቅተኛ ክብደት ኑሯቸው ጡት መያዝ ለማይችሉ ህጻናት የጡት ወተት ለመስጠት ያስችላል ማለት ነው። ከታለበ በኋላ በጥጦ መልኩ ማለት ነው። በህመም ምክንያት ጡት መሳብ ለማይችሉ ህጻናት የጡት ወተት በማንኪያ ወይም ደግሞ ስኒ ኩባያ ለመስጠት ያግዛል ማለት ነው። ከጡት መጥባት ጋር ተያይዘው የሚመጡ ችግሮችን እንደዚሁ ለመከላከል ይረዳል ማለት ነው። ምክንያቱም የእናት ጡትን የሚተካ በዓለም ላይ የትኛውም አይነት ንጥረ ነገር ስለሌለ ማለት ነው። እስከዛሬ ድረስ የተለያዩ ሳይንቲስቶች፣ የተለያዩ ምሁራኖች ገልጸዋል፣ አውርተዋል፣ አንብበዋል። ነገር ግን የእናት ጡትን ያክል ያለው ንጥረ ነገር የለም ብለዋል። ስለዚህ ልጆቹ ማግኘት ያለባቸውን ይሄንን ንጥረ ነገር እንዲያገኙ እናንተም ምቾት ተሰምቷችሁ ይሄንን ነገር ማድረግ ስለምትችሉ ማለት ነው። ሌላኛው የጡት ወተትን እንዴት ማለብ ይቻላል፣ በምን አይነት መልኩ ነው ልናልብ የምንችለው የሚለውን ነገር ለአንዳንዶቻችሁ እንግዳ እንደዚሁም ደግሞ ከባህልም ጋር እንደው ከኛም ያኗኗር ዘይቤ ጋር ያን ያክል ፋሚሊየር ላይሆን ስለሚችል እንዴት ነው የሚቻለው የሚለውን ነገር እናያለን። እጅን በደንብ በሳሙናና በውሃ መታጠብ፣ ከዛ በኋላ ለወተት ማለብ የሚሆነውን እቃ በደንብ ማጠብና መቀላቀል። ባይዘወይ ከዚህ ጋር ተያይዞ ለጡት ማለቢያ ተብሎ ራሱን ችሎ የተሰራ አለ፣ እሱንም መግዛት ይቻላል። ነገር ግን እሱን በተለያየ ምክንያት መግዛት ለማትችሉ ሰዎች እንደዚህ እጃችሁን በደንብ በሳሙናና በውሃ በመታጠብ ለወተት ማለቢያ የሚሆነውን እቃ በደንብ ማጠብና መቀቀል፣ ከዛ በአመቺ ሁኔታ በመቀመጥ የማለቢያውን እቃ ወደ ጡት አስጠግቶ መያዝ፣ ከዛ በኋላ አንዴ ጡትን ማሻሸትና ሙቀት የሚሰጥ ልብስ መልበስ የጡት ወተት በደንብ እንዲፈስ ይረዳል ማለት ነው። ከዛ የአውራ ጣትን በጡት ጫፍ ዙሪያ ካለው ጥቁር ክብ በላይ እና ሌሎቹን ጣቶች ደግሞ በጡት ጫፍ ዙሪያ ካለው ጥቁር ክብ በታች በማድረግ አውራ ጣትና የመጀመሪያዎቹን ሁለት ጣቶች ወደ ደረት ጫን ወይም ደግሞ ገፋ ማድረግ፣ ከዛ በመቀጠል ቀስ አድርገው ወደ ጥቁሩ የጡት ክፍል ጫን ወይም ደግሞ ገፋ ገፋ በማድረግ ጣቶቹን በጡት ላይ ከብለል ከብለል በማድረግ ወተቱ መፍሰስ ሲጀምር ጠብ ጠብ እያለ ወይም ደግሞ በደንብ ሊፈስ ይችላል። ፓወር ኑሮት የፈሰሰውን ወተት በንጹህ እቃ ላይ ማጠራቀም ወይም ደግሞ ማጠራቀሚያ ላይ ማስቀመጥ፣ ከመጠን በላይ ጡትን ማሸት የጡትን ቆዳ እንዲቆጣና እንዲቆስል ስለሚያደርግ በሚታሽበት ጊዜ በጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው የጡት ጫፍን መጭመቅ ወተት እንዳይፈስ ያደርጋል። ይህንን በደንብ ማሰብ አለባችሁ። አውራ ጣትና የሌባ ጣትን በጡት ዙሪያ እያንቀሳቀሱ መጫንና በመልቀቅ ወተት ከሁሉም የጡት ክፍሎች እንዲፈስ ማድረግ፣ አንደኛው ጡት ከሶስት እስከ አምስት ደቂቃ ለሚሆን ጊዜና የወጣው ወተት እስኪቀንስ ድረስ ማለብ ይቻላል። ወደ ሌላኛው ጡት መዛወር፣ ከዛም ሌላኛውን ጡት ደግሞ ማለብ፣ በአጠቃላይ ከ20 እስከ 30 ደቂቃ ድረስ ይሄ ሂደት ሊፈጅ ይችላል ማለት ነው። እንግዲህ ከዚህ ጋር ተያይዞ እንዲሁም በማንኛውም የጤና ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ቦክስ ላይ ልትጽፉልን ትችላላችሁ ማለት ነው። የተለያየ ቦታ ሳትሄዱ ቤታችሁ ቁጭ ብላችሁ በሚመቻችሁ ሁኔታ
እነዚህን ነገሮች ማከናወን ትችላላችሁ ማለት ነው። እንግዲህ በማንኛውም የጤና ጉዳይ ላይ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡልን። እንደዚሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ የምናቀርበው ፕሮግራም እንደዚህ አይነት የጤና ፕሮግራሞችን በተረጋጋ መልኩ ለእናንተ የምናቀርብበት ሂደት ይኖራል። እንግዲህ ይሄ ፕሮግራም ከተመቻችሁ ላይክ በማድረግ እንደዚሁም ደግሞ እንዲህ አይነት ፕሮግራሞች ያስፈልጋል ብላችሁ ለምታስቡት ሰው ሼር በማድረግ እንድታጋሩ ይሁን። ስለተከታተላችሁን በድጋሚ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።